ሁለተኛ የፍርድ አይነት በዚህ በእንግሊዘኛው መጽሐፍ ላይ በአማኙ ሴልፍ ወይም እኔነት ማንነት ላይ ሚለው ነው። በደንብ ግን ጥቅሶቹ የሚገልጡት በአማኙ እኔነት ወይም ሴልፍ ላይ ከምንለው ይልቅ በአማኙ ስጋ ላይ የሚፈጸም ፍርድ ነው። ቀደም የመጀመሪያው ምንድን ነው? በአማኝ ኃጢአት ላይ። አሁን ያልኳችሁ ምንድን ነው? በአማኝ ማንነት ኦር ስጋ ላይ። በአማኙ ምን ላይ? ስጋ ላይ የሚፈጸም ፍርድ ነው። መስፈሪያዎቹ እነዚህ ስለሆኑ በእነዚህ መገመት ትችላላችሁ። በአማኝ ምን ላይ? ስጋ ላይ የሚፈጸም ነው። በፍጥነት ሊደውና አብራራዋለሁ። ፍርዱ የሚፈጸምበት ማንነት የአማኙ ስጋ ማንነት ማን ላይ ነው የሚፈረደው ማለት ፍርዱ የሚፈጸምበት ምክንያት በዚህን ላይ ምክንያት በሚለው ይሄ ቀድሞ ፍርድ ነው ምክንያት አንድ በኢየሱስ የዘላለም ፍርዱ የተወገደለት አማኝ በዚህ ምድር ላይ ሲኖር እንደ እግዚአብሔር ቃል እንደሚገባው መኖር ካልቻለ ኦር አንድ አማኝ በተገለጠ የኃጢአት ልምምድ ከቆየ የሚፈረድበት ማን ላይ ነው ብያለሁ? ሁለተኛው የፍርድ አይነት በአማኝ ምን ላይ? ስጋ ላይ። ባላመኑት ላይ አላልኩም፣ ባመኑና የእግዚአብሔርን ልጅነት በተቀበሉ ላይ፣ ዳግም በተወለዱ ቅዱሳን ላይ፣ ርስት ሊወርሱ በተዘጋጁ የእግዚአብሔርን ዘር የተካፈሉ አማኞች ላይ ብቻ የሚፈጸም። ባጭሩ የእግዚአብሔር ልጆች ወንዶችና ሴቶች ልጆች ስጋ ላይ የሚፈጸም ፍርድ ነው። የሚፈጸመው በስጋቸው ነው። የፍርዱ ምክንያት አቤት በተገለጠ የኃጢአት ልምምድ ሲኖሩ ወይም ያለ ንስሐ የሚኖሩት የኃጢአት ልምምድ ሲኖሩ ጥቅሱን ያወጣን ያለ የተገለጠ ኃጢአት ምንድነው? የተገለጠ ኃጢአት ምንድነው? መጽሐፍ ቅዱስ ሁላችንም እንደምንስት ይናገራል። አይናችን፣ ጆሮአችን፣ አፋችን ይስታል። ግን የአንዳንድ ክርስቲያኖች ኃጢአት የተገለጠ ነው። ምን ማለት ነው? እዚህ ቤት ስንት ሰው ነው የሚደክመው? በአይኑ በጆሮ ምን በቃ ምናም ሸርተት የሚል ስንት ሰው ነው? ሁሉም ሰው ማይስት ሰው የለም። የትንሣኤ አካል እስክንለብስ ይህ ሰውነት ከብዶን እንቃትታለን። ግን ለዚህ ድካምና ኃጢአት ወይም ለምንስትበት ነገር አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ልጆችዎ ኃጢአትን እንዳታደርጉ ጽፈላችኋል። ኢንኬዝ ግን ምናልባት ማንም ግን ድንገት ኃጢአት ቢያደርግ ሲያደርግማ ፈቅዷል ማለት ነው። ቢያደርግ ግን ከአብ ዘንድ ምን አለን ጠበቃለን። ወይንም ዕብራውያን 4 ላይ እንግዲህ ስንደክም ምን ነው በሚያስፈልገን ጊዜ ሁሉ የሚረዳንን ጸጋ እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ። ለምን? በእግዚአብሔር ቤት ላይ ተሾመ ታላቅ ሊቀ ካህናት ኢየሱስ ስላለን። ምን ለመቀበል? ስርየት አይደለም፣ ምህረትና ከዛ ምን ወጣበት ጸጋ እንድንቀበል። ስለዚህ አንዳንድ ክርስቲያን ግን ድካሙን ከኢየሱስ ጋር አይጨርስም፣ ከንስሐ አባቱ ከኢየሱስ ጋር አይጨርስም፣ ከሊቀ ካህናት ኢየሱስ ጋር ጨርሶ ምህረትና ጸጋን አይቀበልም። አንዳንድ ክርስቲያኖች ኖርማሊ የላይፍ ስታይላቸው ወደ ማድረግ ይሄዳሉ። ከዛ ይሄን ምን ይለዋል? ከኢየሱስ ይወጣና ኢየሱስና ሰውየው ብቻ የሚያቁት ኃጢአት ወይም በደል መሆኑ ይቀርና እየተገለጠ ሲመጣ የአካባቢ መነጋገሪያ ይሆናል። ሰው ሁሉ የሚነጋገርበት ርዕስ ይሆናል። ይህ ክርስቲያን ነው አይደል? አዎ። ምን ሆኖ ነው ታዲያ እያሉ ነገርየው ወደ አሕዛብ፣ ወደ ሰፈር፣ ወደ መንደር፣ ወደ አካባቢ እየተገለጠ ይመጣል። እንዲህም ሆኖ ምሕረትና ጸጋን ተቀብሎ ማገገም ይችል ነበር። ግን አንዳንዱ ንስሐ አያደርግም፣ የህብረት ንስሐ አያደርግም፣ ከኢየሱስ ወደ ኢየሱስ ቀርቦ ከዛ ነገር የሚገላገልበትን ነገር አይመኝም፣ ይፈልገዋል። ያን ጊዜ ኃጢአቱ
የተገለጠ ኃጢአት ይባላል። ምክንያቱ ምንድነው ሲባል የፍርዱ ምክንያት ያማኙ የተገለጠና ዘይቤው አድርጎት የሚኖረው የኃጢአት ልምምድ ሲኖር። የፍርዱ ቦታ የት ነው የሚፈረደው? የቱ ጋር ነው? ሰማይ ቤት ነው? በፊት ነው? መስቀል ላይ ነው? አይደለም። በአማኝ ስጋ ላይ ነው ያልኳችሁ። ሰውየው እየፈጸመ ባለው ኃጢአት ላይ ምን ተፈጽሟል? በደም ለዩልኝ። በአማኙ ኃጢአት ላይ ቁጥር 1 እንዳትረሱ ምን ተፈጽሟል? አሁን እየበደለ ባለው በደል ላይ ፍርድ ተፈጽሟል። ኢየሱስ ላይ አልቋል። ስለዚህ የፍርድ ውጤት የዘላለም ህይወት ነው ብለናል። ግን በምኑ ላይ ነው አሁን ያወራን ያለው? እዚህ ምድር ላይ ኢየሱስ ከአብ ዘንድ ያለውን ጨርሶለታል። መስቀል ላይ ተፈጽሟል። የዘላለም ህይወት ተሰጥቶታል። እግዚአብሔር ልጅ ሆኗል። ወራሽ ነው። ግን እዚህ ምድር ላይ እንደዛ የኖር አይደለም። ደህንነት የሚገኘው ኢየሱስ በሰራው ነው፣ በጽድቅ ስራ ነው። አይደለም በጽድቅ ስራ ሳይሆን ኢየሱስ በሰራው ነው። አለቀ። ኢየሱስ ጨርሶለታል። የአብ ቁጣ በዚህ ሰው ላይ የለም። ይህ ሰው ግን እዚህ ምድር ላይ እግዚአብሔር ባስቀመጠለት ስታንዳርድ የኖር አይደለም። ያን ጊዜ ኃጢአቱ ከቅዱሳን ጆሮ አልፎ የአካባቢው ጆሮ ቀጥሎ ደግሞ ሰውየው ምንም አይመለስና በዛ የጸና ልከኛ ሰው ይሆናል። የቤተ ክርስቲያን ሰዎችን ሲያይ ይሸሻል። አገልጋዮች ሲያይ ያስጠሉታል። ምንም ብትደክሙ ወገኖች፣ ቤተ ክርስቲያን ነው የፈለገ ዛል ከነ ችግርና እናንተ ሸክም የከበዳችሁ ሸክማችሁን ጣል ጣል አርጋችሁ ኑ አይልም ጌታ። ያለው ምንድን ነው? ከነ ሸክማችሁ ነው። እኔ ሸክማችሁን አቤት ከሸክማችሁ ሳርፋችኋለሁ። ታርፋላችሁ ነው? እኔ ያሳርፋችኋለሁ። ወንድሜ የፈለገውን አይነት ድካም ና፣ አንድ ቀን አርፌ መጣሉ አትበል። ኢየሱስ ነው የሚያሳርፈው ከነ ጉርለትና ና። እኔ በቃ ኃጢአት አናቴ ላይ ተከምሯል፣ ግን ሰማለሁ ቃል ብለ ና። ያለበለዚያ ተስፋ የለህም። ራስን ሰው አድርገ መምጣት አትችልም። ኢየሱስ ጋር የሚመጡ ሰዎች ሁሉ ኢየሱስም ልቡን ለውጦለት ነው የሚለው ቃሉ። በጌታ እግር ስር ቁጭ ብሎ ተገኘ እንጂ ሰውየው ከነ አጋንንታዊ ልቡ ሰፈር አልሄደም። ሰዎችም መጥተው ባዩ ጊዜ ሰውየው ልቡ ተመልሶለት በጌታ እግር ስር ተቀምጦ፣ በጌታ እግር ስር መቀመጥ ነው ሳናቀው ልብን የሚቀይረው፣ ሳናቀው ሸክሙን የሚያ አንተ ያ ነገር አስጠላኝ እንዴ ታውቁት እንዴ ሰውየው እንኩ ነው እንዴ ብለ አልቅሰ ታግለ እምቢ ያለው ነገር ማለት ነው። ስለዚህ እናንተ ሸክም የከበዳችሁ የኃጢአትና የበደል ግብግብና ትግል ውስጥ ያላችሁ አትቅሩ። ቸርች ወደዚህ ነው። በአማኙ ስጋ ላይ ምክንያቱ ምንድን ነው ብለናል? የተገለጠ ኃጢአት፣ ፍርድን የሚያመለክት ኃጢአት። ቦታው የት ነው? አቤት ሰማይ ቤትም መስቀል ላይም አይደለም። የት? አማኙ በህይወት ባለበት ዘመን ሁሉ እዚሁ ምድር ላይ ጌታን አምኖ የእግዚአብሔር ልጅ ሆኖ ርስትን ሊቀበል በሚጠብቅበት በዚህ የሥጋ ወራቱ ሁሉ እዚህ ምድር ላይ አሁን እያንዳንዱ አማኝ በተገለጠና በማይመለስበት የአደባባይ ኃጢአት ሲቀጥል ምን ይመጣል? ፍርድ ይመጣል። በምኑ ላይ? በሥጋው ላይ። መቼ ነው ፍርድ የሚፈጸመው? አማኝ በሕይወት እስካለ ድረስ። መጽሐፍ ምን ይላል? አባት የሚወደውን ልጁን ይቀጣዋል። እማትቀጡ ከሆነ ይሄኛው ፍርድ ማለት እማትቀጡ ከሆነ ዲቃላዎች እንጂ ልጆች አይደላችሁ። ስለዚህ አማኝ የእግዚአብሔር ልጅ እዚህ ምድር ላይ በሚኖርበት ዘመን ሁሉ በአባት ተክሳጽ ስር ነን። ሁላችን በቅዱሱ አባት ተክሳጽ ስር ነው የምንኖረው። በምናችን ላይ? በስጋችን ላይ አለች ጅራፍ። ምን ሆነን ስንኖር እግዚአብሔር ወደዚህኛው ፍርድ እንዳንመጣ በሰማይ ምን አስቀምጦልናል? ንስሐ አባት፣ ሊቀ ካህናት። ምን የሚሰጥ? ምሕረትና ጸጋ የሚሰጥ። ስንት ሰዓት የሚያገለግል? 24 ሰዓት 365 ቀን። መቼ በፈለግከው ሰዓት። ምን የሚያደርግ? ሶሪ ጂሰስ፣ ምሕረት ስጠኝ፣ ጸጋን ጨምርልኝ ይሰጣል። ከዛ አሁን ይሄ ደዛ ጋር ደርሰ ስትመጣ አስቴርን አይተ ተሰናክለ ስትመጣ ኢየሱስ አሁንም ተሰናከልኩልህ ስትል ኢየሱስ ምን ይላል? ማትረባ
ይላል ቀድም አሁን ሮዛና ዮብ ለመጣ ምረስ ሰጣው አንተ አሁን አስቴር ብለህ ትመጣል ይላል አይልም የሚገርም ነገር የበደልከውን በደል ለአንተ እንኳን መልሶ አያስታውስም ምንድነው ቀድም መተ ነበር አሁን አንተ ምንድነው መቼ ነው ሰው ምትሆን አይልም መጽሐፍ ቅዱስ ምን ይተቃላችሁ ማንንም ጠበብ ቢጎርለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን እርሱም ይሰጣል ምን ሳይል እንዴ መስጠት ብቻ አይደለም ምን ሳይል ነው የሚሰጠው ሳይነቅፍ ምን እንዱ መቼ ነው ሰው ምትሆኑ ትማይል መቼም እንደማንሆን ያቃል ስለዚህ ምንም አፈር ቢያጥቡ ጭቃ እንደሆነ ስለሚያቅ አይነቅፈን ምን ነው ደና አፈር አልነበርክ አይለን ምን አርጎ ነው የሚሰጠን ሳይነቅፍ በልግስና ልጅ ደከመኸው ነው አው ግሬስን ጌታ ሆይ ይወላውን ሁሉ ነገር ይናስተካክ ያፊያ መለጠኝ ጸጋ እንካ ጌታ ሆይ ይው አፌን እንዲለው ጉሜ ሰይድ አይኔ ምን ላርጎ አይኔን አላጠፋው ጌታ ሆይ ይውና ክፉ ነገር አየው እንካ ጸጋ እደግነን ወደ መምሰል ታድጋላ ይዞ ጌታ ሆይ አይኔንም ምንንም አፌንም ሸፈን ጆሮዬ ክፉ ሰማ አንግዲ አልደፍነው ጌታው አስደፍነው ክፉን ወሬ የምትቋቋም በጸጋንካ እንካ ጸጋ መጽሐፉ ነው የሚለው በሚያስፈልገን ጊዜ ሁሉ የሚረዳንን ጸጋ እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ አንዳንዱ ግን አለ ይሄን የመሰለ ንስሐ አባት ሰማይ ቆሞለት እንደ መምሬ ከሌ ማታ ቤቱም አይገባ ወይ ደግሞ በደል በድለ ወይ ትንሽ ስበ ስትሄድ እሳቸውም ስበው ማትገናኘው ሁሌ ፐርፌክት ኢየሱስ ኃጢአት ማያቀ ኢየሱስ እሱ ያለ ይሄን በመሰለ ንሳባት የማይጠቀም ስንት ሰው አለ መሰለ ስንት ሰው ዝም ብሎ ቃ ኢየሱስ አማላጅና ንሳባት ወይም ሊቀ ካህናት መሆኑ ትዝም ይለው ኦርቶዶክስ ሲያይ ኦርቶዶክስ ማርያም አታማልድ ኢየሱስ ነው የሚያማልድ ኦርቶዶክስ ከሌለ ኢየሱስ አማላጅ መሆኑን ትዝም አይለው በሚደክም ጊዜ አማላጄ እረ ታደገኝ ማይል አልኩልህ እኮ ምንድነው ወረ ጸጋ ማይል እርሰተም ያደርገው ጭራሽ የኃጢአቱ ወይም የድካሙ አማላጅ መሆኑን ረስቶ ኢየሱስ በርሱ ላይ ሊፈርድበት የተቀመጠ መስሎት ምረትና ጸጋን ማይቀበል ብዙ ሰው አለ ያን ጊዜ ይሄ ሰው ጊዜው እዩ ጊዜው መቼ ነው አማኙ በህይወት በመድር ላይ ሁሉ ሲኖር እኔ አሁን እስከሞት ወይም ጌታ መጥቶ እስኪወስደኝ ድረስ ከዚህ ተክሳጽ ውስጥ ነው የምኖረው እቺኛው ተክሳጽ ወይም እቺኛው ፍርድ እንዳታገኘኝ ምንድነው ማድረግ ያለብኝ አቤት ስስት ጂሰስ have mercy upon me Jesus oh Jesus አለ ቀድም ስሙን ጠሩ አላልኩ እ ምን ስሙን ስጠሩ ዝም ብላ አበበ በቀለ እንደማለት እኮ አይደለ አበበ በበበ ብትል ምንም የሚፈጠር በቀለ ብትል ምንም ሙሴ አብርሃም ብትል ምንም ኢየሱስ የሚለው ግን መጽሐፉ ምን ይላል አቤት ስለዚህ ስም ኃጢያታችሁ ይሰረያል ልጆቹ ኃጢያታችሁ በኢየሱስ ስም ታጠቦላችኋል ኢየሱስ ብቸኛ ስም ኃጢአት የሚባል በማይክሮስኮፕ ማይታይ ክፉ ደዌ አለ እሱን ማጠብ የሚችል ስም እሱ ብቻ ክፉ ቫይረስ አለ አውቶማቲካሊ የሚያስወግድ እሱ ብቻ በሳሙና አጣጥበው በምን አጣጥበው የአይሁድ ሰዎች ወንዝ ወርደው ሲለቃለቁ ለጸሎት ነቢዩ አያቸውና ኃጢአት አለ በእንዶድ ብትታጠቡ ማይጠራም እንዶድ ብትዘፈዘፍ በረኪና ጨምር አይጸዳ ታዲያ ምንድን ነው አሃ ሐናንያ ሳውልን እንዲያለ ለምን ተዘገያላል ምን ነው አለ አሪፍ ምስራች ልንገር ምን ስሙን ጥራ ከዛስ ከኃጢአት ትታጠባል ስሙን ጥራ ከምን ከኃጢአት መጀመሪያ ሰይጣን ላይ ስም ከማለታቸው ፊት እናንተ ላይ ስሙ ያለውን ኃይል ወቁ ደከምከው Jesus you are clean now እንኳን ሰው ቀርቶ ቃሉ ያጥባል ሐዋርያቱን እያስተማረ ቆየና እነሱ ዝም ብሎ ይማራሉ አሜን አዎ ሃሌሉያ ምናን ኢየሱስ ትምርቱን ሲጨርስ እንዲያል አሁን እሱ ያያል እያስተማራቸው
መንፈሳዊ ዓለም ላይ ሲታጠቡ ነው የሚያ ከዛ ምን አለ አሁን ከሰማችሁት ቃል የተነሳ ታጠባችኋል ንጹሃን ናችሁ ሲነሱ እኮ ሰዎች ክሱ አለ ወቀሳው አለ ምን አለ ሰማይ ግን ሲያጨው ፒዩር ናችሁ ታጠባችኋል ቃል ተከፈላችሁ ታጠባችኋል ታጠባ ዝምቦቹ አይቀርቡም በኤልዜቡል ታቃላችሁ በኤልዜቡል ማለት የዝምቦች አለቃ በቃሉ ውሃ ከታጠብክ ዝምቦ አይቀርብህ ቀላል እኮ ነው ሲል ጀኖት ከማለት መታጠብ አጋንንት መጽሐፍ ቅዱስ ውስጥ ምን ተብሏል አለቃቸው በኤል ዜቡል በአማርኛ የዝምቦች አለቃ ኦኬ ሚዞሩት ምኖች ናቸው ማለት ነው አጋንንቶች መጽሐፍ ቅዱስ አቤት ዝምቦች ለምን ዝምቦች አለ መጽሐፍ ቅዱስ አለቃቸውንም የዝምብ አለቃ ለምን አለ ዝምብ ምን እንደሚወደው ዝምብ የሚወደውን ታውቃላችሁ መጽሐፍ ቅዱስ ምን ይላል እናንተ ግን ከሰማችሁት ቃል የተነሳ ንጹሃን ናችሁ መንፈስ ዓለም ላይ ሰይጣን ያይና ምንም የለውም በቃ ይሄዳል ንጹህ ነህ ስሙን ጥራና ከኃጢአት ታጠፍ